እናስተልን ውድ ተመልካቾቻችን ዛሬ ከቅን መሪ መጽሐፍ ደራሲ ካቶ ተዛዙ ካሳ ጋር ለመወያየት በዚሁ በዋሽንግተን ዲሲ ስቱዲዮ ተገኝተናል። ከዋሽንግተን ዲሲ የማህበረ ቅዱሳን ቴሌቪዥን ስቱዲዮ ያክብሮት ሰላምታችን ይድረሳችሁ። አሁን ደግሞ ስለ ፍትሃዊነት እስኪ እናንሳ። ፍትሃዊነትን እንግዲህ ባልተለመደ ሁኔታ ዘርዘር አድርገህ አንድ ምዕራፍ ለብቻው ሰጥተህ ነው በደንብ ያየው እና እንደ ኢትዮጵያ ባሉ ባላደጉ የዲሞክራሲ ስርዓት ባልዳበረባቸው ሀገሮች የፍትህ ነገር በጣም አጠያያቂ ነገር ነውና አንተ ሰፋር ገህ ነው ለማየት የሞከርከው። ከመጽሐፍ ቅዱስ የተጠቀሰውን አንድ ጥቅስ በመጽሐፈ ላይ እሱን ላንሳና ወደ ጥያቄ ሄዳለሁ። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለደሃደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ፣ ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አትጣሏቸው የሚለውን ወስደሃልና እንግዲህ ፍትህን በተመለከተ በመሪና በተመሪ መካከል እምነት ከመያሳጡ ነገሮች አንዱ የፍትህ መጓደል ነው። እስኪ ኢትዮጵያ ውስጥ ካለው አሁን ተጨባጭ ሁኔታ አንጻር እንደው ታሪክም ከተጠቀስክ የፍትህና ፍትሃዊነት ዓለም አዳላት ለቅን መሪ ስኬታማ መሪ ለመሆን ያላቸውን ሴቶች ትንሽ ዘርዘር አድርገብት ነበር። እግዚአብሔር ይስጥልን፣ ጥሩ ጥያቄ ነው። ፍትሃዊነት አንተም እንደምትገነዘበው ተመልካቾችም እንደሚረዱት በጣም ሰፊ ጉዳይ ነው። ያው በፍልስፍናውም ብዙ የተባለለት ነው፣ ብዙ የተጻፈለት ነው። በፖለቲካው ዓለም ትልቅ አጀንዳ ነው። በመንፈሳዊው ዓለም ትልቅ ጉዳይ ነው። በዛው መጠን እጅግ ውስብስብ ጉዳይ ነው። የሚሟላም ነገር ነው ብዬ አላስብም። አሁን እንግዲህ መነሻዬ እሱ ነው። ዓለም ፍትሃዊ አይደለችም የሚል ነገር ነው ብዙ ጊዜ የምንናገረው። እውነትነት አለው። የኛ ሀገር ብቻ ስለሆነ አይደለም። አሁን በዚህ ባሳለፍነው 3 ሳምንት አሜሪካ ስትናጽ ነበር። ምክንያቱም እንደነው የፍትህ መጓደል ነው። የፍትህ መጓደል ያለበረበት ዘመን የሌለበት ሀገር አለ ብዬ አላስብም። እናልባት መጽሐፍ ቅዱስን በደንብ ለሚመረምርም ሰው ፍትህ በዚህ ዓለም እንደማይሟላ የሚጠቁሙ እስከ ፍርድ ቀን ድረስ የሚጠቁሙ መልእክቶች አሉት። ለምንድን ነው እንዲህ ፍትህ የሚናፍቃት የሚወዳት ሁሉ ጊዜ ቆመንልሻል የሚላት ሰው የመብዛቱን ያክል ፍትህ ልትሟላ ያልቻለችው ለሚለው እንግዲህ ከሰው ልጅ ባህሪ ጋር የሚገናኝ ይመስለኛል። መሰረታዊው የሚሆነው እሱ ነው። የሰው ልጅ ታሪክ አንድ መሰረታዊ መገለጫው ራስን ማዕከል አድርጎ መንቀሳቀስ፣ ራስን ከመጠን በላይ ራስን መውደድ ወይንም ይሄ ሰልፍ ሴንተርድነስ የሚባለው ነው። የሚሽከረከረው ጥያቄ በቡድንም ይሁን በግለሰብም ይሁን ማን ነው አሸናፊው የሚለው ማን ነው who dominates የሚለው ማለት ነው። ይሄንን በብዙ ታሪኮች በታየው ማዕከል የሚሽከረከረው እዚህ ላይ ነው። ማን ይበልጣል? ማን የበለጠውን ይወስዳል? ማን ዶሚኔት ያደርጋል የሚል ነው። በሀገራትም መካከል፣ በቡድኖችም መካከል፣ በማህበረሰብ መካከል። ስለዚህ ፍትህን ሁሉም ከየራሱ አንጻር ነው ለመተርጎም የሚፈልገው። ላንተ ፍትሃዊ ነው ብለህ መታስበው ለኔ ፍትሃዊ አይደለም። አሁን በተለይ ከኢትዮጵያ እንደው ስፔሲፊክ እናድርገውና ከኢትዮጵያ ሁኔታ ጋር ያለው ካለንበት ዘመንም ጋር ስናየው
በተለይ እንግዲህ መላእክት ጎልቶ በሚወጣበት ሁኔታ አንዱ የሚነሳው ላንተ የኔ ወገን እኛና እነሱ የሚል ነገር ጎልቶ በሚነሳበት ሁኔታ አንተ ቆሜለታለሁ ለምትለው ወገን ፍትህ ነው ብለህ የምታስበው እኔን ይጎዳኛል። እሱ ግን ፍትሃዊ አይደለም። አንዱ የፍትህን ትርጉም የሚዛባበት ፍትህ የሚዛባበት ምክንያት አተረጓጎሙ ነው። በሰፊው ማየት ይቻላል። እኔ አልሄድበት መጽሐፉ ላይ አለ። ሁለተኛው ፍትህ ፍትህን ሲታሰብ መጽሐፉም ማንሳት የፈለገው አንተም ያነበብከው ክፍል የመጽሐፍ ቅዱስ ክፍል መጽሐፍ ቅዱስም በስፋት የሚዳስሰው በሌሎችም እምነት ያለ ይመስለኛል። መቆርቆር አያገባኝም ከማለት ያገባኛል ማለት ሰው የመሆን ግዴታ እንደሆነ በተለይ ፈጣሪ አምናለሁ ለሚል እኔ የማያምኑም ሰዎች ስለ ፍትህ ጨነቃለሁ ሲሉ ሰማለሁ። እና ከእምነትም ይሻገራል የሚል ሰው የመሆን አንዱ ሰው የመሆን ግዴታ ስለ ፍትህ መቆርቆር ነው። ምን ማለት ነው ስለ ፍትህ መቆርቆር ማለት? ስለ ድሆች መቆርቆር፣ አፍ ስለሌላቸው ሰዎች አፍ መሆን፣ ድምጻቸው ስለማይሰማ ሰዎች ድምጽ መሆን፣ እድል ለተጣመመባቸው ሰዎች በነሱ በኩል በነሱ ሆኖ መሟገት፣ ፍርድ በገንዘብ እንዳይጣመም ፍርድ በስልጣን ምክንያት እንዳይጣመም የዳኝነት ወንበር ላይ ስትቀመጥ ፍትህን ርትህን ማስቀደም በተግባር ግን ከባድ ነው። በስልጣን ወንበር ስትቀመጥ አድሎን መጠየፍ ይሄ ወገኔ ነው ይሄ ወገኔ አይደለም ሳትል ኃላፊነቱ የተሰጠህ በእኩል እንድትዳኝበት በመድራዊም ህግ እንደዛ ነው በሰማያዊም ህግ እንደዛ ነው። ተጠያቂነቱም በመድራዊም ህግ ብቻ ሳይሆን በሰማያዊም ህግ ነው። እና የዚህ ዓለም መገለጫው እግዚአብሔር የሰው ልጆች የሚወቅስበት በተደጋጋሚ በመጽሐፍ ቅዱስ ሰፊ ቦታ ከተሰጣቸው ውስጥ አንዱ ብታየው የፍትህ መጓደል ወይም ኢፍትሃዊነት ነው። በብዙ ቦታ ነው ብታየው። ይህንን ግን ካለው ደግሞ ነባራዊ ሁኔታ እኔ ሳነሳው አንዱ ያነሳሁት ጉዳይ በሃይማኖት ተቋማት እንኳን ስለ ፍትህ መሟገት ምን ያክል ነው ያለው? ምን ያክል እናስታውሰዋለን? ለድሆች መቆም ለተገፉ ሰዎች መቆም የሚባል ነገር ይታወቃል ወይ? ምን ያክል ይታወቃል የሚለው መነሳት ያለበት ጉዳይ ነው። አድሎነት ፍትሃዊነትን አድሎን መጠየፍ በማህበረሰብ ደረጃ እንዴት ነው የምናጎለብተው? ልጆቻችን ምን አድርገን ነው የምናሳድጋቸው? እንደ እሴት ፍትሃዊነት የሚባለውን እሴት በትምህርት ቤትም ይሁን በልጆቻችንን በምናሳድግበት ጊዜ እንዴት ና ጉዳዩን ሰፊ አድርጎ ቀደም እንዳልኩት አሁንም ወደፊት ውይይት የሚፈልግ አንዱ ጉዳይ ይሄ ነው የሚሆነው። እንዳልከው አንተ ገፋ ምናደርገው ብዙም ማን ሄድበት ጉዳይ ነው። በዛ ላይ በፍትህ ስም ደግሞ በደል የሚበዛበት ዓለም ነው። በፍትህ ስም ፍርድ የሚዛባበት ዓለም ነው። በኢትዮጵያም በተደጋጋሚ ታያለህ። በፍርድ ወንበር የተቀመጡ ሰዎች በሐሰት ምስክር በሐሰት ዳኛ ሐሰተኛ ፍርድን የሚፈርዱበት ጊዜ ቀላል አይደለም። ስለዚህ ይህንን ሁሉ መዋጋት ሲባል በመንፈሳዊውም ዓለም በእምነቱም ያሉ ከእምነቱም ውጭ ሆኑ በፖለቲካውም ያሉ በንግዱም ያሉ በየትኛው ማህበረሰብ እንዲህ አይነት አስተሳሰብ እንዴት ማጎልበት ይቻላል የሚለውን የሚያነሳ ነው። በጣም ጥሩ። በጣም አመሰግናለሁ። እሺ፣ ወደሚቀጥለው ውይይት እናልፋለን። አሁን ያለው የኢትዮጵያ ሁኔታ አንዳንዶች እንደሚገልጹት ተመሪው መሪው ላይ ሙሉ እምነት የመጣል ሁኔታ አናሳ ነው ይላሉ። ይህን ትጋራለህ? ከተጋራህ ምክንያቱና መፍትሄዎቹ ላይ ትንሽ ሐሳብ ብትሰጣን። እሺ፣ እንግዲህ እንደነዚህ አይነት ጉዳዮች ሰፊ ዳሰሳ የሚፈልጉ ናቸው፣ ጥናት የሚፈልጉ ናቸው። ግን በመጽሐፉ ውስጥ አንዱ ካነሳዋቸው አንኳር ጉዳዮች በቅንነት ሊዳሰሱ ከሚገባቸው ወሳኝ ጉዳዮች መካከል አንደኛው ታማኝነት ነው። ቅድም ለመጥቀስ እንደሞከርኩት ታማኝነት በስራ አመራር ውስጥ በጣም ቁልፍ ከሚባሉ ጉዳዮች ነው። የተለያዩ ጥናቶችን ለመዳሰስ እድል አግኝቼ ነበረ።
ምናልባት እናንተም ይሄው ተመሳሳይ ተመክሮ እንደሚኖራችሁ አስባለሁና ላንድ መሪ ትልቅ ገንዘቡ ታማኝነት ነው። ለምንድን ነው ታማኝነት ለመሪ ትልቅ ገንዘብ የሚሆነው ከተባለ አንድን መሪ ለመስማት የሚለውን ነገር ለማዳመጥ ራዩን ራይ አድርገህ ለመከተል መሪውን ካላመንከው ራዩን አትከተለው። አንድ መሪ ታማኝ አይደለም ተብሎ ከተወሰደ ተመሪና መሪን የሚያገናኘው ተግባቦት አይኖርም። በኢትዮጵያ ሁኔታ ተመሪነት ሲነሳ አንዱ ሊነሳ ከሚገባቸው ጉዳዮች መካከል በመሪዎች ደጋግሞ ከሚነሱ ችግሮች ብዙ ሰዎች የሚስማሙበት ይመስለኛል። ትልቁ ችግር የመታመን ችግር ነው የሚል እኔ እንደውም መጽሐፉ ላይ አንድ እንደውም በቀልድ መልክ የምትነገር ነገር ጠቆም አድርጌ አልፌያለሁ። ጋዜጠኛው እንደምን አመሻችሁ አታምኑኝም እንጂ ከሰዓቱ ከምሽቱ 2 ሰዓት ነው የሚል ነገር ማለት ነው። ናሱ እንግዲህ ምን ያክል የመተማመን ደረጃ አናሳ እንደሆነ የሚያመለክት ነው። ከምን የተነሳ ነው ነው? ምንድነው እንደነዚህ አይነት ነገሮች የሚመጡት? በሁለቱም ወገን ነው ችግሩ የሚመጣው። አንደኛ በመሪዎች አንጻር ካየ ነው። መሪዎች ማለት የፖለቲካ መሪዎች ብቻ ማለት አይደለም። ቅድም ደጋግም የኔ መሪዎች ስል የቤተሰብ መሪም የእድር መሪም የማህበረሰብ መሪ ሽማግሌ የሚዲያ መሪ እንደናንተ አይነት ሚዲያ ማለት ነው። እነሱን ሁሉ የሚመለከት ነው። ታማኝነት የዚህ ሁሉ ድምር ውጤት ነው። በመሪዎች ረገድ የሚከሰተው አንዱ ችግር ደጋግመህ ከዋሸህ ውሸት ከበዛ እውነት እንኳን ብትናገር ማትታመንበት ደረጃ ትደርሳለህ። እውነት እንኳን ይዘህ ብትመጣ ካልታመንክ ተከታይ የለህም ማለት ነው። አገር ችግር ውስጥ በሚገባ ጊዜ የሚያረጋጋ ሽማግሌ ይጠፋል። የሚያረጋጋ ምክንያቱም አይሰማህም። ለምን? ወገንተኛ ነው ብሎ ካሰበህ አይሰማህም። እውነተኛ ነው ብሎ ካላሰበህ አይሰማህም። ካልሰማህስ አይረጋጋም። አገር ይፈርሳል። ችግር ይፈጠራል። አይ እንዲህ አይነት ህልም አለኝ አገሩን ወደፊት ላራምደው ነው የተሻለ ነገር ላመጣላችሁ ነው ስትል ልቡን ከፍቶ ላይሰማህ ይችላል። አይ ደጋግመህ ዋሽተኸኛል ስለዚህ አላምንህም ካለ አለቀ። መሪ መሆናችን ስለዚህ በጥቅሉ ታማኝነት ከሌለ መሪ መሆናችን። ሌላው ቀርቶ ቤተሰብ እንኳን አሁን ትዳር የህጉ ላይ አይደለም የሚያጸናህ። ትዳር ቃል ኪዳን ነው። የምን ቃል ኪዳን ነው? የመተማመን ቃል ኪዳን ነው። ትዳር የሚፈርሰው ምን ሲሆን ነው? መተማመን ሲጎደለው። በዋናነት ባል ሚስቱን ሚስት ባሏን ካላመነች ልጆች ቤተሰቦቻቸውን አባት እናት ካላመነ ቤተሰብ እንኳን መምራት ከባድ ይሆናል። ይሄ በመሪዎች አንዱ የሚከሰተው ችግር ነው። ሁለተኛው መሪዎች እሱ መጽሐፍ ላይ በስፋት ለማንሳት የሞከርኩት ቃል ኪዳን ነው የምትሰጠው አይደል? በታማኝነት በቅንነት በቁርጠኝነት ለማገልገል ብለ ቃል ኪዳን ገባህ። ብዙ ተናገራለህ። አሁን ፖለቲከኞች በዚህም ሀገር በሌለው አንድ ተመሳሳይ ችግር ከሚታይባቸው ከሚገለጹ ችግሮች አንደኛው የሚገቡት ቃል የሚገቡት ብዙ ነው። የሚከውኑት ግን ሆነው የሚገኙት ግን ትንሽ ነው። ያኔ እምነት ይሸረሸራል። ታማኝነት ይሸረሸራል። በሌላ በኩል ደግሞ ማየት ይቻላል። በሌላ በኩል ደግሞ ግልጸኝነት አሁን ይሄንን
በተለያዩ ዘመናት በሀገር ደረጃም በማህበረሰብ ደረጃም በሃይማኖት ተቋማትም ደረጃ ከምታውቋቸው መሪዎች ጋር ማነጻጸር ይቻላል። ግልጽነት በጣም ሲጠፋ በተለይ በዚህ ዘመን ማለት ነው። ይሄ ፌክ ኒውስ የሚባል በዛበት የሐሰት ዜናዎች ፌክ ኒውስ በሚል ነው የሚጠሩትና በሱ አይ ቲንክ ሁሉም ሰው በቀላሉ ሊረዳው የሚችል ስለሆነ ነው። የሐሰት ዜናዎች በበዛበት የሚዲያ ዘመን ሁሉም ሰው ሚዲያ አለው አሁን እውነቱን ሐሰት አድርጎ በሚያምር በሚያሳምን ሁኔታ ማቅረብ ይቻላል። ስለዚህ እንዲህ ባለ ዘመን የምትደብቀው ነገር ከበዛ ግልጽነት ከጠፋ እና ግልጽነት ሲኖር በጣም ልዩነት ያመጣል። አሁን በዚህ በኮሮና ቫይረስ አንድ ከሚነገሩ ነገሮች ኮሮና ቫይረስን ኮቪድ-19 በጥሩ ሁኔታ ማኔጅ ካደረጉት እና ካላደረጉት ሀገሮች ውጤታቸው ጥሩ ከሆነ እና ካልሆኑ ሀገሮች አንድ የታየው መስፈርት ተቀባይነት ታማኝነት ያላቸው መሪዎች እንደነ ጀርመን እንደነ ደቡብ ኮሪያ መሪዎቹ ሲናገሩ ይታመናሉ። ስካንዲቪያን ሀገሮችም እንደዚሁ በእነሱ ሀገሮችና መሪዎቹን በማያምን ማህበረሰብ መካከል አይ ይሄ መሪው ሸታም ነው በሚባሉ መካከል ልዩነት ነበር። ስለዚህ የበለጠ ግልጽ በሆኑ ጊዜ መሪዎች ታማኝነትን ያተርፋሉ። ምንድን ነው የሚሆነው ታማኝነት በጠፋ ጊዜ የሚለውን ግን በሌላ በኩል ደግሞ ማየቱ ጥሩ ነው የሚሆነው። የማይተማመን ማህበረሰብ ይፈጠራል። ለምሳሌ የጥላቻ ንግግር አንዱን ማህበረሰብ ከሌላው ማህበረሰብ ጋር የመከፋፈል እንደነዚህ አይነት መሪዎች በሚበዙበት ጊዜ እርስ በርሱ የሚጠራጠር አንዱ አንዱን በፍራቻ በጥርጣሬ የሚያይ ማህበረሰብ ትፈጥራለ። ማህበረሰብ ካልተማመነስ ምንድነው የምታደርገው? እንዴት ነው የምትገባየው? እንዴት ነው የምትጋባው? እንዴት ነው ማህበራዊ መስተጋብርህ የሚኖረው? እንዴት ነው ሀገር የሚኖረው? ስለዚህ አይሄው ቁልፍ ጉዳይ እንዴት እንደሚሆን የማይተማመን ማህበረሰብ ከተፈጠረ በጣም ከባድ ነው የሚሆነው። ምክንያቱም ሁሉም ነገር በመተማመን ላይ ነው የተመሰረተው፣ በህግ በውል አይደለም የተመሰረተው። መገበያየት ራሱ እኮ ከውል ይልቅ በመተማመን ላይ ነው የተመሰረተው። አሁን ይሄ እሴት የት ላይ ነው ያለው? ምን ያክል መሸርሸር ገጥሞታል የሚለው በተለያየ ዜና ምን ሰማው ነው። አሁን ወደ ጥልቀት አልገባም፣ ሌላ ጊዜ ልናነሳው እንችላለን። በጣም ጥሩ። ስለዚህ ከዚህ አንጻር ነው ታማኝነት ይሄን ያክል ምን ያክል ጠለቅ ያለ ጉዳይ እንደሆነ ብዙ መጽሐፍቶችም ተጽፈውበታል ቅድም እንዳልኩት። እና ኢንቴግሪቲ በሚል ብዙ መጽሐፍቶችን ማንበብ ይቻላል። በጣም ጥሩ። አንተም ያው በስፋት ነው መጽሐፉ ላይ ለማዳሰስ የሞከርከው። ያው ታማኝነት ቀላል ነገርም እንዳልሆነ በርካታ ማህበራዊ ብሂሎችን ጠቅሰህ ማስረድተሃል። እንግዲህ ምናልባት ተመልካቾቻችን መጽሐፉ በእጃቸው ያለ አንበው በደንብ የበለጠ መረጃ የሚያገኙበት ይሆናል። ክቡራን ተመልካቾቻችን እየተመለከታችሁት ያላችሁት የማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል እያዘጋጀ የሚያቀርበውን ከዋሽንግተን ዲሲ ስቱዲዮ የሚተላለፈውን መርሃ ግብራችንን ነው። ውይይት እያደረግን የምንገኘው ከአቶ ትዕዛዙ ካሳ የቅን መሪ መጽሐፍ ደራሲ ጋር ነው። እስከ ውይይታችን ፍጻሜ አብራችሁን ቆዩ። እሺ፣ አሁን ደግሞ እስኪ እንግዲህ መጽሐፉ ብዙ ነገሮችን ዳሷል። በርካታ ስመጥር በአመራር ላይ ጥናት የሚሰሩ ተቋማትን ለምሳሌ እንደ ሃርቫርድ ቢዝነስ ሪቪው ያሉትን በርካታ የግርጌ ማስታወሻዎችን ከ79 በላይ የግርጌ ማስታወሻዎችና 36 የሚሆኑ ዋቢ መጽሐፍትን አገላብጠህ ነው የጻፍከው። በዚያም ላይ ደግሞ ቅዱስ መጽሐፍ ደግሞ እንደ ብዙ ማጣቀሻም ሆኗልና ያሁኑን ጥያቄ እንደው ካንተም ጥናት ካንተም ምልከታ አንጻር እንድታክልበት ነው። የፖለቲካ መሪነትን በርካታ ሰዎች አቅምና ድል ያላቸው ይሸሹታል። ፖለቲካ አስመሳይነትና ውሸት የሚበዛው ነው ሚላሉ። እንደውም ፖለቲካና ኮረንቲን በሩቁ ነው የሚባል ያገራችን ብሂልም አለና ሃይማኖታዊ መርሆችን እንጠብቃለን የሚሉ ሰዎች ከእንደዚህ አሉ ህዝብን ለማገልገል ከመቻልባቸው
ከፖለቲካ መሪነት ራሳቸውን ያረቃሉ። እና አንተ ለነዚህ ሰዎች ያለህ ምክር ምንድነው? ካገላበጥከው ካጠናቸው ጥናቶች አጻር ተነስተህ ምን ምክር ትሰጣቸዋል? ምክር በመስጠት ደረጃ አላስቀምጣው። ጉዳዩ ምንድነው የሚለውን ግን ጥሩ ነው ያነሳው። በሱ መልኩ ብንዳስሰው መጀመሪያ ሰፊ ጉዳይ ነው። አሁንም እንደሌሎቹ ለማንሳት እንደሞከርኩት እንዲህ አይነት ውይይት ራስን ችሎ ውይይት የሚደረግበት ነው። በተለይ በኢትዮጵያ ሁኔታ ማለት ነው። በአንድ በኩል የኢትዮጵያ ሁኔታ ቀደም እንዳነሳ ነው የሚበዛው ህዝብ እንደውም ከሚበዛው ህዝብ በላይ 94% ማለት አንድ አገር በጣም ትልቅ ነገር ነው። አማኝ ህዝብ ነው እምነቱ ይለያይ እንጂ። በሌላ በኩል ደግሞ እንግዲህ የሚነሱ ሁለት ችግሮች ናቸው ነው የማነሳቸው። አንደኛው ድንበር ማበጀት ነው። ይሄ የሴኩላር ወርልድ ነው ይሄኛው ደግሞ መንፈሳዊ ነው የሚለውን ማለት ነው። አንዱ ችግር መዳሰስ ያለበት እሱ ነው የሚመስለኝ። ሁለተኛው የኢትዮጵያ ታሪክን መዳሰስ ጥሩ ነው ብዬ ነው ማስበው። በምን በኩል ነው ቢዳሰስ ጥሩ ነው ብዬ ማስበው? በሁለት በኩል። አንደኛው የመደበላለቅ የፖለቲካና ሃይማኖት መደበላለቅ የሚታይበት ታሪክ አለን ወይንም ጣልቃ ገብነቱ በጣም ሰፊ የሆነ ማለት ነው። ሁለተኛው ደግሞ የፖለቲካ መድረኩ ፈሪሃ እግዚአብሔር ያላቸውን ሰዎች እንደማይመለከት የሆነበት ታሪክ ወይንም ደግሞ እሱ በምን ምክንያት መጣ እሱ ሌላ ዳሰሳ ነው የሚሆነው። ቀደም እንዳልከው ፖለቲካና ኮረንቲ በሩቁ ሆኖ ነው ወይንስ ቀድሞ ያዙት ሰዎች እንግዲህ እምነት ራሱ ማይፈቀድበት ታሪክ ነበርን። ይሄ ታሪክ ስለሆነ በግልጽ የሚታወቅ ነው። እምነት ማይፈቀድበት እምነት ላይ ሆነህ ስልጣን ላይ ማይፈቀድበት ይሄ የኮሙኒስታዊ አስተሳሰብ የነበረበት ዘመን ማለት ነው። ስለዚህ በእነዚህ በሁለቱ በሶስቱ ጉዳዮች ብናይ አንደኛው ሌላም ሀገር ማየት ይቻላል። እንግዲህ ምንድነው የሚሆነው አንድ መጽሐፉም ላይ ተቀሽዋለው ብዙም ሰው የሚያውቀው ይመስለኛል ክፋት የሚበዛው ክፉ ሰዎች ስለሚበዙ ሳይሆን ቅን ሰዎች ዝምታቸው ስለሚበዛ ነው የሚባል አነጋገር አለ። እኔ እውነት ነው ብዬ ነው የምቀበለው። ይሄንን ትንሽ ሰዎች ክፋታቸው ይበዛል ብዙዎቹ ደግሞ አፋቸው ይያዛል ወይንም ራሳቸውን ያገላሉ በዚህ ጊዜ ክፋት ይበዛል። ስለዚህ አሁን በኢትዮጵያ ያየነው የሚመስለኝ ይሄ ነው። ሌላው ሲርቅ አይደል እንግዲህ አንዱ መነሻ ምንድነው የሚሆነው? ፈሪሃ እግዚአብሔር ካለ ታማኝነት ይኖራል። ለምን? ምክንያቱም ሰው በምድራዊ ህግ ብቻ ሳይሆን በሰማያዊም ህግ ተጠያቂ ነኝ ብሎ ሲያስብ እኮ ልዩነት አለው። ተጠያቂነት የለብኝም ብሎ ከሚያስበው ሰው ይልቅ በእግዚአብሔርም ዘንድ በፈጣሪ ዘንድ እንደምነቱ በፈጣሪ ዘንድ ተጠያቂ ያለ ቢታይም ባይታይም በጨለማም በብርሃን ቢሰራ ተጠያቂነት ቢኖርብኝም ባይኖርብኝም በፈጣሪ ዘንድ ተጠያቂነት አለብኝ ብለህ ካሰብክ እና ሳታስብ ልዩነት አለው። ሰውን በማክበርና ባለማክበር ፍትህን በመረዳትና ባለመረዳት አገልግሎትን በመረዳትና ባለመረዳት መካከል ልዩነት አለ። በሚያምን ሰውና በማያምን ሰው የሚል ሐሳብ አለኝ እኔ። በጎ ህሊና በመኖርና ባለመኖር ለመርህ በመታመንና ባለመታመን በነዚህ በሚያምንና በማያምን ሰው መካከል ልዩነት እንደሚኖር ገምታለሁ። በጣም ጥሩ። ስለዚህ ምንድነው የሚሆነው? እነዚህ ሰዎች አገልግሎቱን እንደ አገልግሎት ስልጣን የማገልገያ መሳሪያ ነው ብለው ተቀብለውት ስልጣንን ከሃይማኖት ጋር ሳይቀላቀሉ ለህዝብ አገልግሎት ቢያውሉት እግዚአብሔርንም ሰውን ማገልገል እግዚአብሔር ማገልገል ነው። አገርን መውደድ አገርን ማገልገል እግዚአብሔርን ማገልገል ነው። አንዱ መንገድ እሱ ነው የሚሆነው። እሱን ደግሞ ስልጣን በማያዝ ነው የምታደርገውና እኔ እምነት ያላቸው ሰዎች ፖለቲካ ብቻ አይደለም በየትኛው መድረክ ብቻ አገራቸውን ሊያገለግሉ በሚችሉበት ፖለቲካውን ጨምሮ ማለት ነው ቢሆን እኔ አገር ወደፊት ትራመዳለች የሚል ሐሳብ አለኝ። ይሄ ግን እምነትህን
ለፖለቲካ መጠቀሚያ ሳታደርገው ፖለቲካውንም ለምንስ መጠቀሚያ ሳታደርገው ላይተህ አለው መድረክ መድረክ አለው እግዚአብሔርን ማገልገል ሰውንም ማገልገል በመትችልበት ሁለቱን ላይተህ እንደዚህ አይነት ብዙ መሪዎች ነበሩ በኢትዮጵያ ታሪክ አይ ቲንክ አሁንም ይኖራሉ ባለም ታሪክ ብዙ አሉ አሁንም ይኖራሉ በዚህ መልኩ ማስተናገድ ይችላል ሌላው ግን ቅድም አሁን ላነሳለህ የፈለኩት ይሄ የሶሻሊስቱና የኮሙኒስቱ አስተሳሰብ በተለይ አይ እዚህ የመክፋት ነገር አለ ሃይማኖት ያለው ሰው በቃ ለሀገር እንደማይቆረቆር ያገር ጉዳይ እንደማያገባው አድርጎ የመክፋት ሌላውም ሰው እሱን የመቀበል ደግሞ እንግዲህ የኢትዮጵያ ፖለቲካም ደግሞ በተለይ ፖለቲካውን ስናነሳ እንዳልከው ያው ዋጋ ያስከፍላል ይመስለኛል እንግዲህ ካለው ታ አሁን ሊሻሻል ይችላል ስለዚህ ያችን ዋጋ የመፍራት ልጆች የማሳደግ እዚህም የተማረውም ሰው በውጭ ሀገርም ባለው ቀጥም እንግዲህ አገሩን ሄዶ ለማገልገል አይ ይቅርብኝ የማለት የመሸሽ ነገር ይኖራል ግን አገር እንዴት ነው ወደፊት የምትራመደው ሚለውን በሰፊው አሁን እንዳልኩት ውይይት የሚያስፈልገው ጉዳይ ነው የሚሆነው በጣም ጥሩ በጣም ጥሩ በጣም አመሰግናለሁ ተዛዙ ውይይታችን ጥሩ ይሄደ ነው በያስባለሁ ሶስት ነገሮችን እንዳስብ ነው አሁን ያደረከኝ በዚህኛው መልስ ምክንያቱም እኔም እንዳንተ አምንበታለሁ ክፋት የሚበዛው በጣም ብዙ ክፉ ሰዎች ስላሉ ብቻ ሳይሆን ደግ ሰዎች ያንን የመቃወም አዝማሚያቸው ዝቅተኛ ከሆነ ወይም ዝም የሚሉ ከሆነ ክፋትን ክፉ ነው የማይሉ ከሆነ የሚለው ሐሳብ እኔንም ይገዛኛል አንደኛው እሱ ነው ሁለተኛ እምነት ያላቸው ሰዎች የሃይማኖት መርህ አለን እና ያ ደግሞ ይጣረስብናል የሚሉ ሰዎች አሁን የገለጽከው ህዝብን ማገልገል እግዚአብሔርን ማገልገል ነው ብለው ቢያምኑ እኔ ትልቅ መስመር ነው የሚመስለኝ እኔም በጣም በትልቁ መጋራበት ሁኔታ ነው ሶስተኛው ግን ሶስተኛ ያስተዋወሰኝ ነገር ጨለማን መርገም ይቻላል ብዙ ጊዜ ጨለማን መርገም ጨለማ ማለት ይቻላል ግን አንድ ሻማ ካላበራን ደግሞ ያንን ጨለማ ያው ጨለማ ሆኖ ይቀጥላል ማለት ነው ስለዚህ እኔም ፖለቲካና ኮረንቲ በሩቁ ነው የሚለውን አልስማማበትም አንተም አይ ቲንክ በጣም በጥሩ ሁኔታ ነው የገለጽከው ወደፊትም ደግሞ ሰፋ ያለ ውይይት የሚጠይቅ ነገር ይመስለኛል እስኪ አሁን ደግሞ ወደ አገልጋይነት እንሂድ አገልጋይነትን እንግዲህ ከዚህ በፊት ባልተለመደ ሁኔታ አገልጋይነትን በሰፊው ነው የዳሰስከው እንደውም ከሶስቱ ክፍሎች አንደኛው በደንብ የሚያተኩረው አገልጋይነት ነው ሶስት ምዕራፎችም ለብቻው አለው በደንብ የተገለጸ ነው እና ከሌሎች ካደጉ ሀገሮች ብንመለከት ብዙ ህዝብ ኖሯቸው እድገታቸውን ካፋጠኑ ሀገሮች ብንመለከት ህዝባቸውን ለልማት ብዙውን ህዝብ ለልማት እንግዲህ በልማት ፍልስፍና ውስጥ ህዝብ ብዛት ጥሩ ነው መጥፎ ነው የሚለውን ከአንዱ የሚቀርበው መከራከሪያ ነጥብ አይ የህዝብ ብዛት ጥሩ ነው ለእድገትም ይጠቅማል ምክንያቱም ህዝብን እንደ ካፒታል መጠቀም ይቻላል የሰው ኃይልን ለስራ በማሰማራት መጠቀም ይቻላል የሚል ነው እና እኔ ላነሳው የፈለኩት ጥያቄ አገልጋይነትን ከፖለቲካ መሪዎች ከማህበረሰብ መሪዎች ወይም ከሃይማኖት መሪዎች ባለፈ ወደ አጠቃላይ ህዝቡ መውሰድንም ነው ምክንያቱም አንተም በመጻፈ ላይ በደንብ ጠቅሰዋልና አሜሪካ ሁን ናሽናል ሰርቪስን በኢንፎርስ በማድረግ ወይም ተግባራዊ በማድረግ በወጣቶቹ ዘንድ ምን ያክል ገንዘብ እንዳስቀረች መጻፉ ላይ ጠቁመሃልና ኢትዮጵያም ውስጥ ከዚህ በፊት ነበር እንደዚህ ብሔራዊ አገልግሎት ነበርና እስኪ ስለ አገልጋይነት ህዝብን ማገልገል አገልጋይ መሪ መሆን በትናንሽ በማህበረሰቡም ውስጥ ባሉ አገልጋይነትና መሪነትን ትንሽ ሐሳብ ለተመልካቾቻችን ብታጋራል እሺ እግዚአብሔር ይስጥልኝ መቆይ ትልቁ ሐሳብ እንዳልከው የዚህ መጽሐፍ ማዕከላዊው መልእክት እሱ ነው የሚሆነው መጀመሪያ የምትጠይቀው ጥያቄ ማንኛውም ሰው የሚጠይቀው ሰው የመሆንህ ትርጉም ምንድን ነው? ምን ተብለህ በዚህ ዓለም እንድትታወስ ትፈልጋለህ? ይሄ ከሃይማኖታዊው ከዘላለማዊው መንግስት በተጨማሪ በዚህ ዓለም በምን እንድትታወስ ነው የምትፈልገው? እምነት እንኳን ባይኖርህ ማለት ነው። እምነት ላላቸው ሰዎች ደግሞ ሌላ ነው። ሰው የመሆን ትርጉም እስኪ ማንንም ሰው ጠይቅ
የሚያምንም ሰው ማያምንም ሰው ሰው የመሆን ትርጉም አገልጋይነት ነው ነው የሚልህ አገልግሎት ለራስ ብቻ ኖረህ ለራሱ ብቻ ኖሮ ሞተ በዚህ ቀን ተወልዶ በዚህ ቀን አረፈ መባል የሚፈልግ ሰው አለ ወይ ነው በዚህ ዓለም ምንድን ነው ትርፉ ስለዚህ አገልግሎት የሰው ሰው የመሆን ዓላማ መጽሐፍ ቅዱስ እንደሱ ነው የሚለው ሰው የመሆን ዓላማ አገልግሎት ነው አንዱ ዓላማው ማለት ነው አገልግሎት ነው እኔ በሌሎችም እምነቶች ይሄንን የሚጋሩት ይመስለኛል አሁን ኢትዮጵያ ውስጥ እንግዲህ አገልግሎቱን በሁለት በሶስት ከፍለ ልታዩት ይችላል እኔ ቤተሰብ መርዳት ጎረቤትን መርዳት ማህበረሰብን በዛው በጠባቡ መርዳት የሚቻለውን ሁሉ ጊዜያዊ እርዳታ ማድረግ እኔ እንደ ኢትዮጵያ እሴት ትልቅ እሴት የለም በጣም የምትኮራበት እሴት ነው በጣም የምትኮራበት ያለችውን ተካፍሎ ነው የሚበላው በችግርም መካከል ቢሆን ማለት ነው በዚህም በውጭ ሀገር ቢሆን የመጀመሪያው የምታስበው ለቤተሰቦችህ እንዴት ልከህ እንደምትረዳ ነው ያቅመን የምታደርገው ትልቅ እሴት ነው የለንም ማለት አይደለም ሚጎልን ምንድነው በየሳስበው ውይይት የሚደረግበት አሁንም አሁን ከተወሰኑ አመታት ወዲህ ጥሩ ጅምሮችን ማየው አሁን ቅድም ያነሳው ነው ወጥነት ዘላቂነት ባለው መንገድ በተቀናጀ መንገድ በተለይ ዕውቀትንና ጉልበትን ለወገን ለሀገር ጥቅም ሰፋ አድርጋ አስበህ ይሄ ኔ ተወለድኩበት ነው ይሄኛው አልተወለድኩበት ነው በሚል ሳይሆን ቅድም ባየነው በፍታዊነት መነጸርነት ራሳቸው መደገፍ የማይችሉ ሰዎችን ማዕከል ባደረገ በተለይ ትውልድ በመቅረጽ በጣም ብዙ መንቀፍ ይቻላል ኦ የትምህርት ስርዓቱ እንዲሆኗል ሶዋት ማን ነው እሱን የሚያሻሽለው ምንድን ነው እያደረገን ያለ ነው አሁን እኔ ይሄን መጽሐፍ ስጽፍ መነሻ የሱ ነው የሚሆነው ምን ብናደርግ ነው ሚል ነገር እኔ አሁን ቅድም እንደ መግቢያው ላይ እንዳልከው ይሄን ያክል አስተዋጽኦ አደረኩ ብዬም አላስብም እውነትም አላደረኩም ባይኔ ለወደፊቱ ህልሜ ነው ያጋራሁት ወደፊት ባገለግል እግዚአብሔር ቢፈቅድልኝ ነው ስለዚህ በተቀናጀ መልኩ ወጥነት ባለው መልኩ እዚህ ሀገር አንዱ ያለው የበጎ ፈቃድ አገልግሎት የሚባል ነው ዕውቀትና ጉልበትን ኢትዮጵያ የተወሰነ አሁን ማህበረ ቅዱሳን ጨምሮ በመሳሌነት መጽሐፉ ላይ አንዱ ሊጠቀስ ከሚገቡ እንዲሁ በስም ካልጠቀስኳቸው እንዲሁ ተቀሸው ካለፍክ በጎ ተሞክሮ ካላቸው ሰዓትንና ጉልበትን በመስጠት ባለሙያዎችን በማስተባበር በእምነት ዙሪያ ስለሚሆን ብቻ እንደው ወጣ ብሎ ቢሄድ ደሞ ደስ ይለኛል ራይ አድርገው ሌሎች እንደዚሁ በማህበራትም ተደራጅተው ሊሆን ይችላል በመንግስትም ደረጃ ሊሆን ይችላል የበጎ ፈቃድ አገልግሎት ቅድም እንዳልከው እዚህ ሀገር በጣም አገሪቷን ወደፊት ካራመዳት አንዱ ሱ ነው የሚሆነው ሁለተኛው ባለሀብቶች ራሳቸው አሁን እዚህ ሀገር ትልልቆቹና ሃርቫርድን እና የነዚህ የሪሰርች ሴንተሮቹ ብዙ ዕውቀት ብዙ ፍልስፍና ያለባቸው አብዛኛው ስልጣን የሚገኙባቸው ማዕከላት በማን ነው የሚደጎሙት በበጎ አድራጎት ነው አንድ ሰው ሲሞት ሀብቱን አውርሶ ይሄዳል ዘን የሚቀጥለው ትውልድ የተሻለ ዕውቀት የተሻለ ፕላትፎርም ነው የሚያገኘው ስለዚህ ሀገሪቷ ወደፊት ትሻገራል ስለዚህ እነዚህን አይነት ነገሮች በተለይ ለኛ ሀገር ባለ ጸጎች ቢሰራ በደንብ እምነትን ማዕከል ማድረግ አንድ ነገር ነው ከሱ ግን ውጭ ማሰብን ጥሩ ነገር ነው ብዬ ነው ማሰበው ሁሉንም ልዩነት ሳይደረግ ሁሉንም በማዕከልነት ማገልገል ይቻላል በተለይ ቅድም እንዳልኩት በትምህርት በማሰልጠን ትውልዱን በስነ መግባር በመቅረጽ ሙያቸውን ጉልበታቸውን በማስተባበር በተለይ እነዚህ የተጎዱ ወገኖችን በማቃናት ፍቅርን ሰላምን መቀራረብን በማምጣት አገልግሎቱ ዘርፉ ብዙ ነው አሁን ከሱ እየራቀን ይመስለኛል አንዱ መታሰብ ያለበት ማለት ነው ለምንድነው እየራቀን ያለ ነው አሁን ይሄ ግጭቶች እንደዚህ ሽኩቻዎች አንዱ ምንጫቸው ምንድነው እኔ ብቻ ልቀደም አይደል እንጂ አገልግሎት ምንድነው የሚለው አገልግሎት እኮ ያንተን ተተውና ለጎረቤቴ ተላለህ ማለት ነው ላካፍል ላንተ ሳይተርፈው ሁሉ ማለት ነው ለእናት ለአባቴ ለቤተሰቤ ከዛ ጎረቤቴ ተላለህ ከዛ ማህበረሰብ ተላለህ ከዛ ሀገር ተላለህ ስለዚህ በተለይ ይሄ ያገር የሚባለውን ስሜት
እኔ አሜሪካና አሁን አንዱ ከምንወስደው ናሽናሊዝም የሚባለው እኛ ሀገር ዲፋይን የሆነውና እዚህ በጣም መሰረታዊ ልዩነት የፖለቲካው ፍልስፍና እንዳለ ሆኖ ማለት ነው። ግን ሀገር መውደድ የሚባለውን ነገር ሀገር ማገልገል የሚባለውን ነገር ግን እኔ በደንብ ታስቦ ብዙ ውይይት ቢደረግበት ቅድም እንዳልከው ከነበረው በጎ ተሞክሮ ማምጣተህ ባለሙያዎች አሰባብ ብዙ ውይይት ቢደረግበት በዚህ ደግሞ በጎ ተሞክሮ ያላቸው ወደፊት ወደ የሚዲያው ያመጣ በመንግስት ደረጃ በማህበረሰብም ደረጃ እንደዚህ በባለ ሀብቶች ደረጃ በደንብ ተቀናጅቶ ቢሰራበት ለውጥ ይመጣል ብዬ አስባለሁ። ኢትዮጵያ የተሻለች ከሆነች የምትሆነው በዚህ መንገድ ብዬ ነው ማምነው። እሺ እሺ፣ ተዛዙ እግዚአብሔር ይስጥልን። በጣም ጥሩ አድርገን የገለጽከው። እንግዲህ ወደፊት ሰፋ አድርገን ሌሎችንም ባለሙያዎችንም ጨምረን በደንብ እንደምናየው ተስፋ አድርጋለሁ። አሁን ውይይታችንን ወደ ማጠናቀቁ ይሄድን ስለሆነ በመጨረሻ ማነሳው እንግዲህ ይሄ ቅንመሪ ቀደም ሲልም መጽሐፉን ለማንበብ ድል የገጠማቸው ሰዎች ተቀሰቱን እንደገለጽ ነው የተኙትን የሚቀሰቅስ ሐሳብ ያላቸውን የሚቆሰቁስ አንበን በሰከነ ሁኔታ የተሻለች ሀገር የተሻለች ኢትዮጵያ ለመመስረት ትልቅ አስተዋጽኦ ሊያደርግ የሚችል በተለይም ደግሞ በማህበረሰብ ደረጃ መሪዎችን ለማፍራት የፖለቲካ መሪዎችን ብቻ ሳይሆን በእያለንበት በጣም በርካታ የማህበረሰብ መሪዎችን በየደረጃው ለማፍራት እንደ ትልቅ መነሻ ሊያገለግል የሚችል በርካታ ውይይቶችን ሊጭር የሚችል ስራ ነው የሰራውና ቀጥሎ ያለህን እቅድ ቀደም ሲል ያው ባለራይ የሚል መጽሐፍ ቀጥሎ ልጽፍ እንደሆነ አጋርተናልና እስኪ እንደው ከዚህ ቀጥሎ ያለህን እቅድ ብትገልጽልን ምን እንጠብቅ ከተዛዙ? ምን እንጠብቅ? መጽሐፉ ላይ እንዳልከው ተቀሽዋለሁ። ባለራይ መጽሐፉን በሁለት ነው የከፈልኩት። አንደኛው ባጭሩ እንግዲህ መሪነት አንደኛ መልካም ስብዕና ነው፣ ሁለተኛው ደግሞ አቅም ይፈልጋል። መልካም ስብዕና ኑሮህ አቅም ከሌለ አታሻግርም። አሻግረህ አታይም፣ አስፍተህ አታይም፣ ራይ ህልም አይኖርህም፣ ማስተባበር አቅም አይኖርህም፣ የተለያየውን አንድ ማድረግ አትችልም። ስለዚህ የተሻለ ነገን ማምጣት ማሳየት ይሳናሃል። ፉከራ ሆኖ ነው የሚቀረው። ስለዚህ ፉከራ ሆኖ እንዳይቀር አቅም ያስፈልጋል ነው። ያንን የሄኛውን የመሪ መልካም ስብዕናን የመሪን ጸባይ ቅንነት በሚለው ቅንመሪ በሚለው ነው መግለጽ የሞከርኩት። ሁለተኛው ግን የመሪ አቅም የሚለውን ችሎታ የሚለውን ደግሞ ባለራይ መሪ ብዬ ነው የገለጽኩት። እሱ በቅርብ ጊዜ እንግዲህ በዚህ ባለው ሁኔታ ነው ትንሽ ዘጌት ያደረኩት። በቅርብ ሳምንታት የሚል ነበር የገለጽኩት። ምናልባትም ትንሽ ሳምንታት ምናልባት የተወሰኑ አንድ ሁለት ወራት ለወስድ ይችላል ነገሮች እስከሚረጋጉ። እሱ ነው የሚመጣው። በጣም ጥሩ በጣም ጥሩ። እንግዲህ ቅንመሪ አንበናል። ቅንመሪ ላይ የተወያየን ነው። ደግሞ ባለራይ መሪ ደግሞ መጥቶ እሱ ላይ ደግሞ የበለጠ ውይይት እናደርጋለን። አሁን ያጠናቀቅን ስለሆነ ምናልባት እንደው በዛሬው ውይይታችን ቢጨመር ቢካተት የምትለው ወደፊት ሰፋር ግን የመወያየት እድሉ ይኖረናል ብዬ ተስፋ አድርጋለሁ። ግን ዛሬ እንደው ብናካተተው ቀረ የምትለውን ሐሳብ እንስማና ውይይታችንን አጠናቀቃለን። አይ በቂ ነው። ይሄን ያክል ሰዓት ከተቀመጥን ቀሪውን ደግሞ መጽሐፉ ላይ ማንበብ ይቻላል። ቅድም እንዳልከው መጽሐፉ መነሻ ነው። ለኔ እንደዛ ነው የምወስደው። መነሻ ምናልባትም መቆስቆስ ያልካትን ነገር ወድጃታለሁ። እንዲቆሰቆስ ነው እንጂ በኔ አቅም የተቻለኝን የተወሰነ መነሻ የሚሆን ግን የሚዳብር የሚቆሰቁስ ከሆነም እሱ ለእኔ ስኬት ነው። ከዛ በኋላ ብዙ ሰዎች በየርዕሰ ጉዳዩ ላይ መጽሐፍ እንዲጽፉበት ሊያደርግ ይችላል። ስለዚህ ያንን መልእክት ነው ማስተላለፍ የምፈልገው። በተረፈ ግን እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ይህንን ጊዜ ወስዳችሁ ይህን መድረክ አመቻችታችሁ ይህን ያክል ጊዜ ስለተወያየን እጅግ አድርጌ አመሰግናለሁ። አሜን። እግዚአብሔር ይስጥልን። ተመልካቾቻችን፣ ስትከታተሉት የነበረው በማህበረ ቅዱሳን የአሜሪካ ማዕከል ሚዲያ ክፍል እየተዘጋጀ ከዚሁ ከዋሽንግተን ዲሲ ስቱዲዮ የሚቀርብላችሁን መርሃ ግብር ነው። እንግዲህ ከኛ ጋር ቆይታ ያደረገው አቶ ተዛዙ ካሳ የቅንመሪ መጽሐፍ ደራሲ ነበረ። በውይይቱ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በአሁኑ ሰዓት ቅንመሪ
በአማዞን ኦንላይን የሚገኝ ሲሆን በዚሁም በዋሽንግተን ዲሲ እና አካባቢው ባሉ የኢትዮጵያውያን ገበያ ቦታዎችም ይገኛል። በኢትዮጵያ ደግሞ በመላ ሀገሪቱ በሚገኙ የመጽሐፍ ማከፋፈያዎችና እንዲሁም ደግሞ በማህበረ ቅዱሳን የመጽሐፍ ማከፋፈያ ታገኙታላችሁ። እንግዲህ ሌላ ጊዜ ተመሳሳይ ርዕስ ይዘን እስከምንገናኝ ድረስ እግዚአብሔር ሰላም ይቅጣመን፣ ቸርን ሰንብት።